አስተዳደር አስተዋቁም ነዋሪዎቹ እንደሚሉት ካለፈው አርብ ሌሊት ጀምሮ በአጣዬ ከተማ ታጣቂዎች በከባድ መሳሪያ የታገዘ ጥቃት በመፈጸማቸው ህብረተሰቡ አካባቢውን ለቆ እየወጣ ነው ዝርፊያም ቀጥሏል ብለዋል። የሰሜን ሸዋ ዞን የመንግስት ኮሙኒኬሽን ጉዳዮች መምሪያ ኃላፊ ወይዘሮ ሳዳ ኢብራሂም በነዋሪዎቹ ላይ ጥቃት የሚያደርሰው የኦነግ ሸኔ ሰራዊት መሆኑን ጠቁሞ ዝርፊያና ግድያው ቀጥሏል ብለዋል። የፌደራሉ መንግስት ለችግሩ ቁና ቢኖረውም ያደረገው እገዛ ዝቅተኛ መሆኑን ወይዘሮ ሳዳ ተናግረዋል። በአማራ ክልል የኦሮሞ ብሔረሰብ አስተዳደር የሰላምና የህዝብ ደህንነት መምሪያ ኃላፊ አቶ አሊ መሐመድ በበኩላቸው ግጭቱ የኦነግ ሸኔ ነው የሚል ግምገማ እንደሌለና ይልቁንም የአንድ ግለሰብን ግድያ ተከትሎ በተነሳ በቁጣ በነዋሪዎች መካከል የተቀሰቀሰ ግጭት ነው ብለዋል። ሐላፊው አያይዘውም ሁኔታው በሁለቱም ወገኖች በኩል ከፍተኛ ጉዳት እያደረሰና አሁንም አሳሳቢ እንደሆነ አመልክተዋል። ትንሽ አስቸጋሪ ሁኔታ ላይ ነው ያለው። ሰው ጉዳትም የንብረት ጉዳትም ከፍተኛ ነው። አለመረጋጋቶች፣ መፈናቀሎች፣ የቤት ቃጠሎዎች ከአጣዬ ጀምሮ እስከ ሸዋሮቢት በዛኛው በኩል አለ። አያይዞ አቶማፉሲና እስከ ከሚሴ ድረስ እየሰፋ ስለሆነ አካል ይህን ነገር ፈጥኖ ጉዳቱ አሁን ባለው ሁኔታ ይሄን ያህል ነው ማለት አይቻልም፣ ግን ጉዳቱ ከፍተኛ ነው። ከአጣዬ ሆስፒታል ያገኘነው መረጃ እንደሚያመለክተው በሆስፒታሉ ከአርብ ዕለት ጀምሮ እስከ ትናንትና 45 ሰዎች በጥይት ቆስለው ሕክምና እያገኙ ሲሆን ሌሎች 7 ሰዎች ደግሞ ሕይወታቸው ማለፉን የባህር ዳሩ ወኪላችን አለም ነው መኮንን ዘግቧል። በሌላ በኩል በጂሌ ዱሙጋ ወረዳ ግጭቱ ተስፋፍቶ የ11 ሰዎች ህይወት ማለፉን የወረዳው አስተዳዳሪ አቶ ጀማል ሐሰን ለዶች ቬለ ተናግረዋል። በግጭቱ ከሰሜን ሸዋ ዞን የሚጎራበቱ 3 የጂሌ ዱሙጋ ወረዳ ቀበሌዎች የአርሶ አደር መኖሪያ ቤቶች መቃጠላቸውንም አስተዳዳሪው ገልጸዋል። የአማራ ክልል መንግስት ባወጣው መግለጫ እንዳለው የተፈጠረው ትርጉም የለሽ ግጭት እንዲቆም ከፌዴራል መንግስት ጋር በጋራ እየተሰራ ነው። በየመን ሰንዓ አብዛኞቹ ኢትዮጵያውያን የሆኑ 45 ስደተኞች ለተገደሉበት ጥቃት እጃቸው የነበረበት 11 ሰዎችን በቁጥጥር ስር ማዋሉን አማጽያኑ የሚመሩት የሀገር ውስጥ ጉዳይ ሚኒስቴር አስታወቀም። አማጽያኑ ጥቃቱ በታጣቂዎች ላይ ስለመፈጸሙ ለመጀመሪያ ጊዜም አምነው ተቀብለዋል። ጥቃቱም ስደተኞች በማጎሪያ ጣቢያ ውስጥ ያስነሱትን ተቃውሞ ለመግታት ሲሉ የአማጽያኑ ጠባቂዎች ያስለቃሽ ቦምብ መተኮሳቸው የእሳት አደጋ ማስከተሉን በአማጽያኑ የሚመራው ሚኒስቴሩ ትናንት ባወጣው መግለጫ አመልክቷል። በቁጥጥር ስር ከዋሉት ባሻገር ሌሎች ከጉዳዩ ጋር ግንኙነት ያላቸው ባለስልጣናት ፍርድ ቤት ይቀርባሉም ብሏል። በየመን የኢትዮጵያውያን ማህበረሰብ መሪ ጥቃቱን በማውገዝ ዓለም አቀፉ ማህበረሰብ ጥቃቱ በገለልተኛ ወገን ምርመራ እንዲደረግ ጥሪ አቅርበው ነበር። በየካቲት ወር መጨረሻ ደርሶ በነበረው ጥቃቱ 45 ሰዎች መገደላቸው ሲረጋገጥ ከ200 በላይ የሚሆኑት ደግሞ ጉዳት ደርሶባቸዋል። ሰንዓ ውስጥ አብዛኞቹ ኢትዮጵያውያን የሆኑ ከ900 በላይ ሰዎች በተለያዩ የማጎሪያ ጣቢያዎች እንደሚገኙ አሶሺየትድ ፕሬስ ዘግቧል። የኦሮሞ ነጻነት ግንባር ኦነግ ጊዜያዊ የህዝብ ግንኙነት ኃላፊ ሆነው በመስራት ላይ የነበሩት አቶ በቴ ኡርጌሳ በመንግስት የጸጥታ ኃይሎች ቁጥጥር ስር መዋላቸውን ግንባሩ በይፋዊ የፌስቡክ ገጹ አስታውቋል። አቶ በቴ ኡርጌሳ ትናንት ቅዳሜ መጋቢት 11 ቀን 2013 ዓ.ም በፊንፊኔ ዙሪያ ኦሮሚያ ልዩ ዞን በቡራዩ ከተማ በክልሉ ፖሊስ በቁጥጥር ስር ውሏል ብሏል ግንባሩም። አቶ በቴ ኡርጌሳ በኦነግ በአቶ ዳዊድ ኢብሳና በአቶ አራርሶ ቢቂላ የአመራር መከፋፈል መፈጠሩን ተከትሎ በአቶ ዳውድ የሚመራው ቡድን ጊዜያዊ የህዝብ ግንኙነት ኃላፊ ሆነው ሲያገለግሉ ነበር። አቶ በቴ ቡራዩ ከተማ በሚገኘው ፖሊስ ጣቢያ በእስር ላይ የሚገኙ ጓደኞቻቸውን ለመጠየቅ በሄዱበት ከአሽከርካሪያቸው ጋር መታሰራቸውንም ግንባሩ ገልጿል። አቶ በቴን ጨምሮ በእስር ላይ የሚገኙ የአመራር አባላት ያለአንዳች ቅድመ ሁኔታ እንዲፈቱም ግንባሩ በመግለጫው ጠይቋል። ይህ ዶች ቬለ ነው። የሶሪያ መንግስት ኃይሎች በአማጽያን ይዞታ ስር በምትገኘው ኢድሊብ
በአንድ ሆስፒታል ዛሬ ባደረሱት ጥቃት አንድ ህፃን ልጅን ጨምሮ 5 ሰላማዊ ሰዎች ተገደሉ። ጥቃቱ ቱርክና ሩሲያን ጨምሮ በጎርጎርሳውያኑ መጋቢት 2020 የተደረሰውን የተኩስ አቁም ስምምነት በመጣስ ሳይፈጸም እንዳልቀረ የሶሪያ የሰብአዊ መብት ተከታታይ ቡድን አስታውቋል። በሆስፒታሉ መግቢያ ላይ በደረሰ በዚህ ጥቃት ከተገደሉት ውስጥ አንድ የሆስፒታሉ ሰራተኛ እንደሚገኝበት አሶሺየትድ ፕሬስ ዘግቧል። በጥቃቱ ከሞቱት ውጪ የሆስፒታሉን ሰራተኞች ጨምሮ 11 ሰዎች መቁሰላቸውን መቀመጫውን ብሪታንያ ያደረገው የጦር ተከታታይ ቡድን ገልጿል። ከ2.9 ሚሊዮን በላይ ህዝብ እንደነበራት የተነገረላት ኢድሊብ በአካባቢው በደረሰው ቀውስ ሳቢያ ከ2/3 በላይ ህዝብ ከቀየው መፈናቀሉን የተባበሩት መንግስታት ድርጅት መረጃ ያሳያል። ለቱርክ የምትዋሰነው ግዛቲቱ በቀድሞ የአልቃይዳ ተባባሪ አባላት ሀያት ታህሪር አልሻም ቁጥጥር ስር ስትሆን ሌሎች በርካታ የአማጽያን ቡድኖችም በአካባቢው ይንቀሳቀሳሉ። የሳውዲ አረቢያው ግዙፉ መንግስታዊ የነዳጅ አምራች ኩባንያ አራምኮ ባለፈው የጎርጎርሳውያኑ 2020 ከ2019 አንጻር ያገኘው ትርፍ ከ49 ቢሊዮን ዶላር በላይ ማሽቆልቆሉን አስታወቀም። በዓለም ግዙፉ የነዳጅ አምራች ኩባንያ አራምኮ እንዳለው ከሆነ በአመቱ የድፍድፍ ነዳጅ ዋጋ ማሽቆልቆሉ እንዲሁም የተሸጠው ነዳጅ በመጠኑ መቀነስ ማግኘት የሚገባንን ትርፍ እንዳናገኝ አድርጎናል ብሏል። በዚህም 44.4 በመቶ የተጣራ ትርፍ ቅናሽ መታየቱን አመልክቷል። የሆነ ሆኖ በ2020 አራተኛው የሩብ ዓመት 18.76 ቢሊዮን ዶላር ጥሬ ገንዘብ ለባለ አክሲዮኖች ማከፋፈሉን ኩባንያው አስታውቋል። ኩባንያው በአመቱ ያገኘው ገቢ ዓለም በኮሮና ወረርሽኝ ምክንያት ብርቱ ፈተና ውስጥ እያለች የተገኘ ነው ሲሉ ዋና ስራ አስፈጻሚው አሚን ናስር መናገራቸውን የጀርመን ዜና ምንጭ ዲፒኤ ዘግቧል። በቅርቡ የየመን የሁቲ አማጽያን የሳውዲ አረቢያውን አራምኮ ኩባንያ ንብረቶችን ኢላማ ያደረጉ ተደጋጋሚ ጥቃቶችን ሲሰነዝሩ ቆይተዋል። በጥቃቶቹ በሰው ላይ የደረሰ ጉዳት ባይኖርም የኩባንያው ንብረቶች በሆኑ የነዳጅ ማከማቻ ጉድጓዶች ላይ ብርቱ ጉዳት መድረሱ ተዘግቦ ነበር። ይህ ዶቼ ቬለ ነው። አድማጮች፣ ዜናውን ለማጠናቀቅ ርዕሶቹን አንድ አፍታ ላስታውሳችሁም። በአማራ ክልል ሰሜን ሸዋ ዞን ባለፈው አርብ ምሽት በአጣዬ ከተማ በታጣቂዎች የተጀመረው ጥቃት ወደ ሌሎች አካባቢዎች እየተስፋፋ መሆኑን ነዋሪዎችና የሰሜን ሸዋ ዞን አስተዳደር አስታወቁም። በየመን ሰና አብዛኞቹ ኢትዮጵያውያን የሆኑ 45 ስደተኞች ለተገደሉበት ጥቃት እጃቸው የነበረበት 11 ሰዎችን በቁጥጥር ስር ማዋሉን አማጽያኑ የሚመሩት የሀገር ውስጥ ጉዳይ ሚኒስቴር አስታወቀም። የኦሮሞ ነጻነት ግንባር ኦነግ ጊዜያዊ የህዝብ ግንኙነት ኃላፊ ሆኖ በመስራት ላይ የነበሩት አቶ በቴ ኡርጌሳ በመንግስት የጸጥታ ኃይሎች ቁጥጥር ስር መዋላቸውን ግንባሩ በይፋዊ የፌስቡክ ገጹ አስታወቀም። የሶሪያ መንግስት ኃይሎች በአማጽያን ይዞታ ስር በሚትገኘው ኢድሊብ በአንድ ሆስፒታል ዛሬ ባደረሱት ጥቃት አንድ ህፃን ልጅን ጨምሮ 5 ሰላማዊ ሰዎች ተገደሉ። ዜናው በዚህ አበቃ። በደንብ የተተከለና ስርዓት የያዘ ተቋማት የሉት። ተቋማት በእያንዳንዱ ሴክተር ላይ ብታይ ራሱን ችሎ የቆመ ተቋም የለም። እና በአብዛኛው አክቲቪቲ ወይም በአብዛኛው ትላልቅ ስራዎች የሚሰሩት በግለሰቦች ተጽዕኖ፣ አቅም ባላቸው ግለሰቦች ተጽዕኖ እንጂ በደንብ አድርገን ብንፈትሸው ፓርቲዎች የፈጠሩት ተጽዕኖ ነው ብዬ አላስብም። እኔ እንደሱ አላምንም። እያንዳንዱ ኦፊስ ብትገባ በግለሰቦች አቋም፣ በግለሰቦች ብቃት የተንተራሰ ነው አፈጻጸማቸውንም ጭምር የምታየው ማለት ነው። ለዚህ ነው ባለፈው ጊዜ ብዙ የአፈጻጸም ችግር አለብን ብለው ያቀርቡ የነበረው። እናም እኔ በዚህ ምርጫ በግሌ ያንን አካባቢ ወክዬ መግባት የፈለግኩት ይዛ አካባቢ እጅግ በጣም በርካታ እንደ ሙሉ የኢትዮጵያ አካባቢዎች በጣም በርካታ ችግር ያለበት አካባቢ ነው። እነዛ ችግሮች የተፈጠሩት በግለሰቦች ወይም ብቃት ባላቸው መሪዎች ነው የሚል እምነት የለኝም። ለዚህም ያንን አካባቢ የሚወክል ብቁ የሆነ እጩ አላቀረቡም። ከዛ አንጻር ለማህበረሰቡ ብቁ የሆነ ስነ ልቦናውን የሚረዳ የወቅቱን ሁኔታ እና የመጪውንም ጭምር መተንተን የሚችል ወካይ ቢኖራቸው የተሻለ ነው የሚል እምነት ስላለኝ ነው በግል ለመወዳደር እየወሰንኩት።
አቶ ብሩክ የርሶስ አመክንዮ ምንድነው? ለምን በግሎ ለመወዳደር ወሰኑ? በጣም ቨልነራብል አካባቢ ነው የኛ አካባቢ። ይሄ ፍቆጣን ተዋሳኝ እና የራያ ተዋሳኝ የሆነ አካባቢ ነው። በጣም ፖፑሌሽን ደንሲቲው ከፍተኛ የሆነ ግን ማውንቴኒየስ የሆነ አካባቢ፣ በጣም ብዙ የተጎዳ ብዙ አቴንሽን የሚፈልግ አካባቢ ነው። እስከዛሬ በነበሩት የመንግስት አካሄዶች በጣም የተረሳ አካባቢ ከመሆኑ አንጻር የተወካዮችም አካባቢውን ወክሎ የሚሄዱ ሰዎች በፓርቲ ማዕቀፍ ውስጥ ሆነው የሚፈልገውን ድምፅ ለአካባቢው አላስቡም። ያው የፓርቲያቸውን ሀሳብ ከመደገፍ እና ያንን ለዛ ድምፅ እጅ ከማውጣት እና ከማውረድ ውጭ ሌላ ሚና አልነበራቸውም። ከዚህ አንጻር እኔ ይህን አካባቢ ወክዬ ብሄድ አንደኛ ለአካባቢው ጉዳዮች ይበለጥ ለማስረዳት እችላለሁ ብዬ በራሴ አምናለሁ እንደዛ። ሁለተኛ በአገር አቀፍ ጉዳዮች ላይ በሚኖሩ እንግዲህ የህግ አውጪው ምክር ቤት የሚወሰናቸው የሚያወጣቸውን አዋጆች፣ ህጎች በደንብ የሚገባ በመከታተል ለዛም ደግሞ የራሴን አበርክቶ ማድረግ እችላለሁ ብዬ ስለማስብ ነው። ከዛም በተጨማሪ ወሎ የሚባለው ማህበረሰብ ውስጥ እኔ ወሎ ተወዳት የሚባለው የሲቪክ የበጎ አድራጎት ማህበር አመራር ነኝ። የዚህ አመራር ሁኜ ስንቀሳቀስ የምረዳው ነገር አለ። በዚህ በወሎ አካባቢ ፖለቲካሊ ብዙ ተጽዕኖ የሚፈጥሩ ሰዎች በየትኛውም የፖለቲካ ፓርቲ ተሳትፎ አያደርጉም እና አጠቃላይ ለወሎ ህዝብ ድምፅ መሆን ያ ወሎ አካባቢ ብዙ አበርክቶዎች ሊኖሩት ይችላሉ። ወደፊት በሚኖረን ኢትዮጵያ ፖለቲካ ውስጥ ያሉት እሴቶች፣ ማህበራዊ ስሪቶቹ፣ የአካባቢው ሂስቶሪካል መስተጋብሮቹ እነዚህ ነገሮች ብዙ አበርክቶዎች ስለሚኖራቸው በዛም በኩልም ገቢር ለማድረግ ተጽዕኖ ለማሳደር በመንግስት ፖሊሲዎች፣ በመንግስት በሚያወጣቸው ወደፊት የለውጥ እርምጃዎች በነዛ ላይ የወሎ ሞዴል ፖለቲካ ቢኖር የሚል በዛም ደረጃ የማስበው ነገር አለ። እንደገናም እንደ ወሎም ደግሞ ድምፅ መሆን የሚል በግሌ የራሴ አመለካከት አለኝ። ከዚህም በላይ በተማርኩት በአገለገልኩበትና በምሰራባቸው የኮንሱልተንሲ ስራ ፍሪላንስ ኮንሱልታንት ነኝ። የተለያዩ ሀሳቦች አለኝ በራሴ በግሌ። እነዚህን ሀሳቦች በተለይ በሲቪል ሰርቪስ ሪፎርም፣ በሀገራችን የሲቪል ሰርቪስ የለውጥ አካሄዶች ያለው የድሪቱ ወይም በጣም ብዙ ነገሮች አሉ። ከነዚህ አንጻር ብዙ ሀሳቦችን ሰንዝሬ በግሌ የማመጣው ተጽዕኖ አለኝ ወይም ደግሞ የራሴ ድርሻ ሚና ይኖረኛል ብዬ አስባለሁ። በዛ አካባቢ በድርጅት ተቀላቅዬ ወይም ብልጽግናንም ሆነ ሌሎች ፓርቲዎች ተቀላቅዬ በፓርቲ ማዕቀፍ በኩል ያልመጣሁበት ምክንያት አንደኛ ያው እስከዛሬ የነበረ ድርጅት አባል ስላልሆንኩ ነው። ድርጅት አባል ያልሆንኩበት ምክንያት የነበረው የሀገራችን ፖለቲካዊ ሁኔታ ያንን የሚጋብዝ አልነበረም። ባለፉት 3 ዓመታት ውስጥ የነበረው ሙጥንቅጥ በተቃዋሚዎችም ሆነ በገዢው ፓርቲ ብዙ ተስፋ የምታደርግባቸው እኔ በራሴ ባለኝ የፖለቲካ አመለካከት የምፈልገው አይነት አካሄድ አልነበረም። የምፈልጋቸው አይነት የሚራመዱ ፖለቲካ ፓርቲዎች ቢኖሩም እነዛም እንኳ በቀላሉ ውጤት ሊያመጡ ይችላሉ ብዬ እምነት የምሰጣቸው ሰዎች አይደለም። ዮሐንስ፣ በሁለቱ የግል ተወዳዳሪዎች የቀረቡ ምክንያቶችን ሰምተሃል። በፖለቲካ ፓርቲዎች ተስፋ የማጣት ወይም ደግሞ እምነት የማጣት ተስፋ የመቁረጥ አዝማሚያም ያለ ይመስላል። ግለሰቦችን በግል እንዲወዳደሩ የሚገፏቸው ምክንያቶች ምንድን ናቸው? ከዚህ ቀደምም አሁንም በአንተ እይታ ከሁለቱም ተወዳዳሪ እጩዎች የገለጹት በደንብ የሚገልጸው ይመስለኛል ሁኔታውን። በአብዛኛው እንደዛ ስለሆነ በስልጣን ላይ ያለ ገዥ ፓርቲ ይሁን ተፎካካሪ ፓርቲዎች የሚንቀሳቀሱባቸው አካባቢዎች ወይም ደግሞ የሚወክሏቸውን ማህበረሰቦች ጥያቄዎች በአግባቡ ይመልሳሉ የሚል እምነት የሌላቸው ግለሰቦች የሚኖሩበትን አካባቢ ማህበረሰብ ራሱን በራሱ የማስተዳደር መብቱን ማስከበር እንኳን ባይችሉ ድምፁ ወይም ደግሞ ብሶቱ፣ ቅሬታው፣ ፍላጎቱ መመለስ እንኳን ባይችል መሰማት ይገባዋል የሚል አላማ ይዘው ያንን ለማድረግ ድምጻቸው እንዲሰማ፣ ቅሬታቸው እንዲሰማ፣ ፍራስትሬሽናቸው እንዲሰማ አላማ አድርገው ሊገቡ ይችላሉ። የሚሆነውም እንደዛ ነው። እስከዛሬም ባየናቸው ምርጫዎች ወደ ፓርላማ የገቡ የግል ተወዳዳሪዎች ማድረግ የቻሉትም ይሄንን ነው። አሰራሩም የእኛ ሀገርም ሆነ ሌላ ሀገርም ቢሆን ፓርላመንታሪ ስርዓት የሚከተል ሀገር ወደ ስልጣን ሊሄድ የሚችለው ወደ ስልጣን ሊመጣ የሚችለው በፓርላማ ውስጥ አብላጫ ወንበር የያዘ ስብስብ ነው። በግል ተወዳድረህ አብላጫ ወንበር የማግኘት እድል አይኖርህም፣ የምትታወቅም አይደለህም። እንደዚህ አይነት የግል ተወዳዳሪዎች መብዛት ወደ ስልጣን የሚያቀርብ አይደለም። የማይታወቁ የተለያየ ግብና አላማ የያዙ ግለሰቦች ተወዳድረው ቢያሸንፉ እንኳን የማህበረሰባቸውን ፍላጎት ጥያቄ የእነሱንም አመለካከት ቢሆን የሚሉትን የፖለቲካ አመለካከት ለማንጸባረቅ ለማሰማት ካልሆነ በስተቀር ወደ ስልጣን የሚያመጣ አይደለም አካሄዱ ማለት ነው። ነገር ግን ጥቅም የለውም ምን ማለት አይደለም። በአጠቃላይ ንግግር ስትመለከት በግለሰቦች ኮንትሪቢሽን ማስተካከያዎች ማድረግ የሚቻልባቸውን ሰዎች ይኖራሉ። የሚያዳምጥ ስልጣን ላይ የተቀመጠ መንግስት ካለ ወይም ፓርቲ ካለ ማለት ነው።
በአብዛኛው ስትመለከት የአካባቢዎቻቸውን ማህበረሰቦች የፖለቲካ ጥያቄ ወይም ደግሞ ተቃውሞ ለመግለጽ እንዲሟላልን ይገባል የሚሉት ነገር እንዲሟላ ፕሬዠር ለማድረግ የሚያደርጉት ነው። ሁለተኛ ደግሞ በፓርቲ ዲሲፕሊን ውስጥ ታቅፈው ተሸብበው መኖር የማይፈልጉ ነፃ ሆነው የፖለቲካ እንቅስቃሴያቸውን ማድረግ የሚፈልጉ ግለሰቦችም በዚህ መንገድ ሊሄዱ ይችላሉ። የግል ተወዳዳሪ ሆነው ወይም ደግሞ በተወሰነ መልኩ ለምሳሌ የሴቶች ጥያቄ ሴቶች መብት አልተረጋገጠም የሚሉ ሴቶች ይህንን የሚመልስም የመንግስት አወቃቀር የፓርቲዎችም ባህል ያንን አሬስ ለማድረግ አይደለም ብለው የሚያምኑ ከሆነና በጣም የሴት ተሟጋች የሆኑ ሴቶች እንደዚህ አይነት መንገድ ሊመርጡ ይችላሉ። በግላቸው ነገዋልና የሴቶች አንድ ስፔሲፊክ የሆነ ጉዳይ ለማንሳት ይህንን መንገድ ይጠቀሙ ይችላሉ። በተለያዩ የፖለቲካ ፓርቲዎች ይሄ ነገር አሬስ አልተደረገም ብለው ሲያምኑ እንደዚህ ልክ እንደዚህ የተጎዱ ማህበረሰብ ክፍሎችን የዲስአቢሊቲ ጉዳይን ለማጠንቀም የሚፈልጉ አካላት ያንን ታርጌት ለማሳካት ብለው ይህንን መንገድ ሊመርጡ ይችላሉ። እሱ በአብዛኛው ስትመለከት የሚመርጧቸውም አካባቢዎች ከዚህ ቀደም ሲተዳደሩባቸው ሲያስተዳድራቸው በነበረ ፓርቲ ወይም መንግስት ላይ ቅሬታ ያላቸው ናቸው። ለምሳሌ ወደ ደምቢዶሎ ሁሉ የዶክተር ነጋሶ ጉዳይ ስትመለከት ለረጅም ጊዜ ስልጣን ላይ ከነበረው የኢህአዴግ መንግስት ጋር ወይም ደግሞ የኦፒዲዮ መንግስት ጋር ክልላዊ መንግስት ጋር ጥሩ ግንኙነት አልነበረም። ስለዚህ ያንን ተቃውሟቸውን የግል ተወዳዳሪዎችን በመምረጥ ወይም ደግሞ ነጋሶ ጉዳይን በመምረጥ ዶክተር ነጋሶ ጉዳይን በመምረጥ የሚገልጹበት ነው። ወደ እንትንም ብትሄድ ወደ ዶክተር አሸብርም ብትሄድ ወንጋ ላይ ያለ የአካባቢው ነዋሪዎች ፍራስትሬሽን አለ ሲያስተዳድራቸው በነበረ ኢህአዴግ ፓርቲ ወይም ደግሞ የደሞኩል ፓርቲ ላይ ያንን ቁጣቸውን ከኛ ጋር የሚስማማ ፓርቲ አይደለም፣ ፍላጎታችን የሚመልስ አይደለም ይህን ተቃውሟቸውን ለመግለጽ ያንን ነገር ሊያደርጉ ይችላሉ ማህበረሰቦችም። ከዚህ በኋላ አሁን የምረጡኝ ዘመቻ አለ። በዚህ የምረጡኝ ዘመቻ ደግሞ እናንተ እጩዎቹ ስልጣን ላይ ካለው ከብልጽግና ጋራ ከሌሎች መዋቅር ካላቸው አደረጃጀት ካላቸው በተለያየ መንገድ ገቢ እያሰባሰቡ ራሳቸውን ከሚያደራጁ የፖለቲካ ፓርቲዎች ጋራ መፎካከር ይጠበቅባችኋል። ሀሳባችሁን ይመርጠናል ለምትሉት ህዝብ መሸጥ ይጠበቅባችኋል። ሂደቱ ምን ያክል ፈታኝ ሊሆን ይችላል? የግል ተወዳዳሪ ከፖለቲካ ፓርቲ ጋራ እንዴት ተወዳደሩ ነው ያቀዳችሁት? ዶክተር ዲንሳፋ መጀመሪያ ግን እንደዚህ ፓርላማ የገባ ሁሉ ስልጣን ይዛል ማለት አይደለም። ኦልሞስት 50 ሲደመር 1 ያገኘው ፓርቲ ስልጣን ይዛል። ግን ከዛ ውስጥ ኢሹዎች ይኖሩታል። ያ ፓርቲ ውይይቶች ይኖሩታል፣ ማስፈጸም የሚፈልጋቸው ጉዳዮች ይኖሩታል። ግን እኔ በመመረጥበት አካባቢ ሊያስፈጽም የሚፈልጋቸው ጉዳዮች እኔ የዛ ህዝብ እንደራሴ ነኝ ደን በኔ በኩል ነው የሚመጣው ማለት ነው። ያ ህዝብ ጥያቄዎች አሉት፣ በጣም በርካታ ጥያቄዎች አሉት። እነዛን ጥያቄዎች መመለስ ካልቻለ እኔ ሞዴል ነኝ ሌሎች አካባቢዎችም ጭምር እንደሚነሱበት ስለሚያረጋግጥ ግለሰቦች ሚናቸው በጣም ከፍተኛ እንደሆነ መረዳት ይገባል የሚል እምነት አለኝ። በፓርቲ ደረጃም አሸንፈው ጥቂት ሰዎች ናቸው እዛ ውስጥ ተጽዕኖ ፈጥረው ጉዳያቸውን ሲያስፈጽሙ ያየ ነው ማለት ነው። እና አንድ ሰው ተወዳደረ ማለት ስልጣን ለመያዝ ሳይሆን ያ ግለሰብ ፓርቲ ነው ስልጣን የሚይዘው፣ ግን ስልጣን የያዘው አካል ስቲል ከማህበረሰቡ ጋር መገናኘት ይፈልጋል፣ ጉዳዮችን ማስፈጸም ይፈልጋል። ለሚቀጥለው ምርጫ ምረጡኝ ብሎ መምጣቱ ስለማይቀር ግለሰቦች ያላቸው ተጽዕኖ በጣም ከፍተኛ ነው የሚል እምነት አለኝ። እኔ ስገባ ኦልሞስት እንደው 100-150 ሺህ ሰው ወክዬ ነው የምገባው ብለን ታሳቢ እናደርግ። በእርግጥ ትክክለኛው ቁጥር ስለማይኖረኝ ማለት ነው። ሌሎች አካባቢዎችም ልክ እንደዛ ማለት ነው። ደን አሁን አሸናፊ የሆነው ፓርቲ የሚያደርገው ምንድን ነው? ለምንድን ነው እዚህ አካባቢ ላይ ያቀረብኳቸው ሰዎች ያላለፉትና እኔን ደግፈው ያልመጡት የሚል አሰስመንት ይሰራል። ሁለተኛ ደግሞ መሪ ነው፣ ኦልሞስት ሀገር ነው የሚያስተዳድረው። ስለዚህ የዛ አካባቢ ማህበረሰብን ወክሎ የመጣው ሰው ድምፅ ይጥለዋል ማለት አይደለም። ምክንያቱም ይፈልጋል የሚቀጥለው 5 ዓመት ማሸነፍ ይፈልጋል። ሁለተኛ ደግሞ የዚህን ሁሉ ሰው ድምፅ የዚህን ሁሉ ማህበረሰብ ጥያቄ ትቶና ደፍጥቶ የተረጋጋም ስርዓት ይመራል የሚል እምነት የለኝም። ይሄ ጉዳይ በምርጫው ውጤት ላይ የሚመሰረት ይሆናል። በምክር ቤት ውስጥ ፓርቲዎች የሚኖራቸው የመቀመጫ ብዛት መንግስት ለመመስረት ከዛ በኋላ ደግሞ ለምክር ቤት የሚያቀርቧቸው የውሳኔ ሀሳቦች የሚጸድቁበት ወይም ደግሞ ውድቅ የሚሆኑበት መንገድ የግል ተወዳዳሪዎች ምን ያክል ተጽዕኖ ፈጣሪ መሆን ይችላሉ የሚለውን ጉዳይ የሚወስነው ይሆናል ወደፊት። ቅድም ወደ አነሳሁት ነገር እንመለስ። ሂደት ነው ምርጫና ህዝብ ጋራ እንዴት ነው የምትደርሱት? እንዴት ነው የምትወዳደሩት ከፖለቲካ ፓርቲዎች ጋራ? እኔ በአጋጣሚ ሁለቱም ፓርቲዎች ውስጥ ገብቶ የመሳተፍ እድሉ ይኖረኝ ነበር ከአሁን በፊት
አቅርቦት እንደነበረው ብሩክ ሲሳይ ምናልባት እሱ ወደ አንደኛው ነው አድልቶ የነበረው። እኔ እንደነገርኩህ ብዙም ኢትዮጵያ ውስጥ የርዕዮተ ዓለም ችግር አለ የሚል እምነት የለኝም። በየትኛውም ርዕዮተ ዓለም በኩል ቢመጣ ዓለም ላይ ያየናቸው በጣም በርካታ አሉና ኢትዮጵያን ኦልሞስት ፑሽ ያደርጋል ወይም ያሳድጋል የሚል እምነት አለ። የግለሰቦች ወይም መንግስቱን ተቆጣጥረው የሚያሰሩት አካላት ብቃትና መሰጠት ያንን ስራ ለመስራት ያላቸው ፍላጎትና መሰጠት ካልሆነ ማለት ነው። ስለዚህ ሁለቱም ጋር የመሳተፍ ድሉ ነበር። ሪሶርስ አላቸው በቀላሉ የኔ ሳልደክም የምረጡን ዘመቻውን እነሱ ራሳቸው ያስኬዱልኝ ነበር። ያንን አካባቢ እንዲመሩ ወይም ፖለቲካሊ ማኔጅ እንዲያደርጉ የተወከሉ አካላት ለግላቸው የሚሯሯጡ እንጂ ማህበረሰቡ ያሉበትን ችግሮች አቀናጅተው አስተባብረው ያንን ለመፍታት ሲንቀሳቀሱ አታይ። ከ97 ጀምሮ ኦልሞስት ተማሪ ሆኜ ፖለቲካሊ አክቲቭ ነበርኩኝ። ያን ጀምሮ የሚነሱ ጥያቄዎች ስቲል እየተንከባለሉ የመጣበት ሁኔታ ነው ያለው። በጣም የሚገርም ወጣት ሆነን የምናነሳቸው ጥያቄዎች ነበሩ። ዩኒቨርሲቲ ይሰጠን ይከፈት ለፌርሊ ማለት ነው ማለት በፍትሃዊነት፣ የሆስፒታል ጥያቄ በጣም በርካታ የመሰረተ ልማት ጥያቄዎች። ያኔ እነዚህን ጥያቄዎች ምን ያደርግለታል ለዚህ ማህበረሰብ ብሎ ከኛ ጋር ሲከራከር የነበረ አካል ነው ዛሬ ያኔ ጀምሮ ማህበረሰቡን እየመራና እያስተባበረ የመጣው። ስለዚህ አሁንም በድጋሚ በቅርብ ጊዜ ራስን በራስ የማስተዳደር ወይም የክልልነት ጥያቄ ጠይቆ ነበር። ያ ማህበረሰብ በበርካታ ሚዲያዎች እንደሰማችሁት ህዝብ የወከላቸው አካላት በሙሉ ድምፅ አጸድቀው አስገብተው ነበር። ስቲል የአመራሩ ድክመት ነው የሚል እምነት ነው ያለኝ። ምላሽ ተገቢውን ምላሽ አላገኝም። ያ ማህበረሰብ ሞዴል የሆነ ክልል መመስረት ይፈልጋል። ያሉት በርካታ ጥያቄዎች ማህበረሰቡን አስተባብሮ በራሱ መፈጸምና ማስፈጸም ይፈልጋል። በቀጥታ የተላላኪዎች ግንኙነት ሳይኖረው ከፌዴራል መንግስቱ ጋር በመገናኘት መልማት ይፈልጋል። ሞዴል ክልል መሆን ይፈልጋል። እኔ ግን የህዝቡን ጥያቄ እንደ ታማኝ ድምፅ ሆኜ አስተጋባለሁ የሚል እምነት ስላለኝ ነው። ስለዚህ ምንም የለኝም፣ ግን ህዝብ አለኝ። የህዝብ አለኝ። ህዝቡ ነው የሚወስነው፣ ገንዘቡ ሳይሆን ሪሶርሱ ሳይሆን የሚወስነው ህዝቡ ነው። ብዙም ልፋት አይጠይቀኝም የሚል እምነት አለኝ። አቶ ብሩክ፣ ፓርቲዎቹ ገንዘብ አላቸው፣ መዋቅር አላቸው። እርስዎ ከነዚህ የፖለቲካ ፓርቲዎች ጋር ተፎካክረው ድምፅ ሰጪዎች እርስዎን እንዲመርጡ ማሳመን መቻል አለብዎት። ከቦታ ቦታ መዘዋወር እንደዚሁም ደግሞ በአግባቡ ኮሚኒኬት ማድረግ ይጠበቅብዎታል። የምረጡኝ ዘመቻ ሂደት ግለሰብና ፓርቲ ነውና ለእርስዎ ምን ያክል ፈታኝ ሊሆን ይችላል? በግል እወዳደራለሁ ብዬ ስወስን እንደዚህ አይነት ነገሮችን ታሳቢ አድርጌ ምን ማድረግ እንዳለብኝ ያው አውቄ ነው ወደዛ ውሳኔ የገባሁት። እዚህ እንደሚታወቀው ብልጽግና ፓርቲ ከመንግስት ጋር በማይለያይበት ሁኔታ ብዙ አቅም ያለው ብዙ ልምድ ያለው ብዙ መዋቅር ቀበሌ ድረስ መንደር ድረስ ያለው ድርጅት ነው። ነገር ግን ደግሞ በዛው ልክ የሁላ አቅምም የሁላ ኃይልም ምንም ቢኖረው ደግሞ በዛው ልክ ህዝብ ለውጥ የሚፈልግ አዲስ ነገር የሚፈልግ መሻሻል የሚፈልግ አሁንስ ምንድን ነው ልዩነቱ ከድሮ በምን ተለየ የሚልበት ደረጃ ላይ ነው ያለው አሁን ህዝብ። እና ይሄ ሁሉ ሀብቱ የሁሉ መዋቅሩና የሁሉ ኃይሉ ህዝብ ከሚፈልገው ከፍላጎቱ አንጻር የሚጋጭ እና ምንም ያክል የሚፈጥረው ተጽዕኖ የለም ብዬ ስለማስብ እና በዛው ልክ ደግሞ እኛ ባለኝ አቅም መንደር ድረስ እያንዳንዱ አካባቢ ገጠር ቀበሌ ድረስ አብዛኛው የገጠር ነዋሪ በሆነ ምርጫ ክልል ነው የምወዳደረው። በዛ ድረስ ከደረስኩኝ እኔ የተሻለ ሀሳብ የኔ የተሻለ አመለካከቶች፣ ሀሳቦች የበለጠ ይወዳቸዋል ይደግፋቸዋል ብዬ አምናለሁ። ስለዚህ ደግሞ አንደኛ ነገር በተለያዩ አክቲቪቲዎች በአካባቢ በተለይ በኢሊቱ በከተማ ነዋሪው ዘንድ እውቅና አለ። በቤተሰብም በግሌም እንደዛ አለ ብዬ አምናለሁ። አለም በተለይ ከተማ ነዋሪዎች በዛ በኩል ምንም ሙሉ ድምፅ እንደሚሰጡኝ አምናለሁ። ነገር ግን የገጠሩ ነዋሪ ደግሞ በቤተሰብ ሰሜን ኢትዮጵያ ውስጥ ብዙ የቤተሰብ ትስስር ሀረጉ እንትኑ በጣም ተጽዕኖ አለው። እሱ ነገር የከሌ ልጅ ነው የከሌ ሀረግ ነው እንደዚህ እንደዚህ ተብሎ የሚሰራ ስራ ይኖራል። በቤተሰብ በኩል የሚኬድ በአንድ አካባቢ የሚኖረው በአንድ ወረዳ ውስጥ የሚኖረው ሰው በአብዛኛው ቤተሰብ የሚሆንበት እድል አለ። የዘመድ የሚሆንበት እድል አለ። በእንደዚህ አይነት በኩል የሚሄድበት መንገድ ይኖራል። እኔ ያው ለዛም ብዬ ከአዲስ አበባ የምሰራው አዲስ አበባ ነው። ለዛም ብዬ ከአለፉት 2 ሳምንታት
ጀምሮ እዛው ቦታው ላይ ተገኘ ይችላል ስራዎችን እየሰራው ነው የሚገኘው። ለእንደዚህ አይነት አክቲቪቲዎች የሚያስፈልጉት ወጪዎችን መንግስት እንደሚመራው የብልጽግናን ፓርቲ አክልን ባይሆንም ከወዳጆቼ በተለያየ መንገድ ከመውቃቸው ሰዎች ገንዘብ የማሰባሰብና ሀብት የማሰባሰብ ተግባርም እየሰራው ነው። ጓደኞቼ በተለይ የወሎ አካባቢ ሰዎች በተለያየ መልኩ የምንተዋወቅ እንደዛ አይነት አክቲቪቲዎችን እያደረግን ፖዚቲቭ ምላሽ እየሰጡ ነው። ቢያንስ ከተቃዋሚ ፓርቲ ተወዳዳሪዎች ወይም ተቃዋሚ ፓርቲ ሰዎች ሊያወጣቸው ከሚችሏቸው በሚመጣጠን መልኩ ሀብት የማሰባሰብ ስራ ማለት በወረዳ ደረጃ በዛ ደረጃ አክቲቪቲዎችን እያንቀሳቀስኩ ነው። በዛ ደረጃ ለምርጫው የሚያስፈልጉ ግብዓቶችን በመሰረታዊነት እንደ በበቂ ደረጃ ባይሆንም መሰረታዊ ለሆኑ ነገሮች የማሰባሰብ ስራ እየሰራሁ እገኛለሁ። በዚህም መንደር ለመንደር፣ ቤት ለቤት፣ በቤተሰብም በራሴ በቀበሌም ደረጃ በጎጥ ደረጃ በመሰብሰብ በማነጋገር እንደገና ደግሞ በተለያዩ የበጎ አድራጎት አክቲቪቲዎች ነው ስሳብ በግሌ ተሳተፍ ኖር ያለው። እነዚህ በተለይ የከተማ ወጣቶች ሰወሩ አድርግነት በተለያዩ አጋጣሚዎች በቤተሰብ የምንተዋወቅ በፖዚቲቪሊቲ ሀሳቤን ደግፈው ወደ ገጠር ቀበሌዎች ሁሉ ወርደው ለእኔ ስራዎችን ይሰራሉ ብዬ አስባለሁ። በዛ ምክንያት ውጤት እናመጣለሁ ብዬ ነው እናምነው። በዛኛው በኩል በገዢው በኩል ብዙ እስከ ዛሬ ያልተመለሱ ጥያቄዎች መኖራቸው፣ እስከ ዛሬ በህብረተሰቡ በኩል ብዙ ምሬቶች አሁንም ተዳፍነው ነገ መልስ ያገኛሉ ተብሎ ምላሽ ሳይገኝባቸው በመቅረታቸው ብሶቱና እንትኑ የሚፈጥረው ነገር የምንም ያህል አቅም ኃይል የፈለገም ቢሆን ሊያሸንፈው አይችልም ብዬ ነው የማስበው። የማየውም ነገር ያንን ማስተውለውም ነገር አርሶ አደሩ አሁን ያለ ፍርሃት በነጻነት ስሜቱን የሚገልጽ ነው። ምን ለውጥ አለ እያለ ነው የሚናገረው። ይሄ ነገር የተሻለ ፓርቲ የተሻለ ለውጥ የሚፈልግ አካል ካለ ለዛ አካል ድምፁን መስጠት እንደሚችል መረዳት ይችላለሁ። በአጋጣሚ ሆኖ ባለፉት 2-3 ዓመታት የኢትዮጵያ ተቃዋሚዎች አብዛኛው የኢትዮጵያ ህዝብ ዘንድ ተስፋ እንዳይጣልባቸው የሚያደርጉ ነገሮች ተፈጥረዋል። ህዝቡ ተስፋ እንዳይጥልባቸው እነሱም በዛው ልክ ለህዝቡ ተስፋ መሆን ሳይችሉ ቀርተዋል። በዛው ልክ ዝግጅት ሳይኖራቸው ቀርተዋል። ምክንያቶቹ የእነሱም የውጭም ሊሆን ይችላል። በዛ ደረጃ አልሰሩም እና ይህን ክፍተት ደግሞ አካባቢው ሰው በሚያውቀው የአካባቢው ሰው የጥያቄን ያስመልስልኛል ብሎ በሚወዳደር የግል ተወዳዳሪ ድምፅ ይሰጣል ብዬ አስባለሁ። ዮሐንስ፣ ከዚህ ቀደም የቀድሞው የኢትዮጵያ ፕሬዚዳንት ዶክተር ነጋሶ ጊዳዳን አንጋግራቸው አሸንፈው ምክር ቤት በገቡበት ምርጫ ፈተና የሆነባቸው ገንዘብ እንደሆነ ነግረውህ ነበር። በአሁኑ ምርጫ የጸጥታ ጉዳይም ጭምራለ። በ2013 ዓመተ ምህረት በሚካሄደው ምርጫ ፈተና ሊሆኑ የሚችሉ ጉዳዮች ምንድናቸው? ከቀደም ብዬ ምናልባት ስገልጽ የነበረው ነገር ተሳስቶ ተረድቶኝ ከሆነ ሁለት ውጭ ተወዳዳሪዎች እንደዛ ለማለት አይደለም የፈለኩት። ዲስከሬጅ የማድረግ አይነት ሀሳብ ለመሰንዘር ሳይሆን በፕሪንስፕል ደረጃ በፓርላመንታሪ ስርዓት ውስጥ የግል ተወዳዳሪዎች ሚና እንብዛም አለመሆኑን በዓለም አቀፍም ደረጃ ያለ መሆኑን ለማሳየት ነው እንጂ ግለሰቦች ተጽዕኖ መፍጠር አይችሉም የሚል ነገር ለማስተላለፍ አይደለም። ምክንያቱም አይተናል፣ ቦንጋ ላይ ተሰረሰብ ማለት ነው ብዙ አይነት ተጽዕኖ ስለመፍጠር ሞክሮ ነበር። ዶክተር ነጋሶን እንደዚህ ችን ለማንሳት ሞክሩ ነበር። ነገር ግን የፓርላመንታዊ ስርዓቱ ያንን ዲስከሬጅ የሚያደርግ ነው፣ የሚያበረታታ አይደለም። ለምሳሌ ምርጫ ቦርድ የመንግስትን ገንዘብ ለምርጫ ተወዳዳሪዎች ሲያከፋፍል ቅድሚያ የሚሰጠው ለፓርቲዎች በፓርቲ ደረጃ ኦርጋናይዝድ ሆነው ለሚመጡ ፖለቲካ ስብስቦች ነው ገንዘብ የሚያከፋፍለው በቅድሚያ ደረጃ ማለት ነው። ከዛም በኋላ የአየር ሰዓት ክፍፍል ቅስቀሳ የሚሆነውን አስገዳጅ በሆነ መልኩ የሚጥለው የሚያከፋፍለውም ለፓርቲዎች ነው ቅድሚያ የሚሰጠው። ሲስተሙ ራሱ ዲስከሬጅ የሚያደርግ ነው። ሁለተኛ ደግሞ በርደኑ በጣም ፋይናንሻል እንትኑ ከፍተኛ ነው። የአካባቢ ተዘዋውረ ቅስቀሳ ለማድረግ ብዙ ነገሮችን ለማሳተም ለኢንዲቪጁዋልስ በጣም አስቸጋሪ ነው የሚሆነው። ሁለተኛ እንዲሁ እንመልከተው፣ 125 ሰዎች በግል እየተወዳደሩ ነው። የማይተዋወቁ 125 ሰዎች ማሸነፍ ይችላሉ ብለን እናስብ እና ፓርላማ ላይ እናስቀምጣቸው ገብተዋል ብለን እናስባቸው ምንድን ነው ሊሆን የሚችለው? 125 የተለያዩ ፍላጎቶች ናቸው። 125 ወንበር ማለት ከኦሮሚያ ከዛ ከአማራ ቀጥሎ ነው የሚሆነው ማለት ነው። ኦልሞስት ከደቡብ ክልል በላይ ሁሉ ይበልጣል። በእንደዛ አድርገን አይደለም እንጂ እንደዛ አድርገን እናስ የማንን ይወክላል የማንን አይነት ውክልና የምን ያህል ህዝብ ውክልና ይመጥናል ብለት ውስጥ ከደቡብ ህዝብ በላይ ነው። ከኦሮሚያ ከአማራ ቀጥሎ ነው የሚሆነው 125 ወንበር ማለት ነው። ፓርላማው ላይ ግን 125 የተለያዩ ድምፆች ነው የሚሰሙት። እንዴት ነው ማስፈጸም ይቻለው?
ሰምቷል የተለያዩ ድምጾችን። ሲስተሙ ይሄንን አያበረታታም ለማለት ነው። ሁለተኛ ፍጣን የሚይዙት እንደው ከ15 ውጪ ያሉ ሁለት ፓርቲዎች ቢሆኑ ወይም ደግሞ ማያዝባችሁ ሁለት መስማማባችሁ ከ15ቱ ጋር እንዴት አድርገው ነው መነጋገርና ትምረት መስከረም ይሽሉት? ምክንያቱም የተለያዩ ፍላጎቶች ናቸው ያሉት ነው። ለሱም ያስቸግራል እና በጣም ጩኸቶች ብቻ የሚበዙበት መድረክ ነው የሚሆነው። 15 የተለያዩ ፍላጎቶች ማይፈጸሙ ናቸው የሚሆኑት ሁሉ መሰማት ብቻ የሚችሉ ለመሰማትም ጫጫታ አይነት ነገር ስል የሚችሉ አሁን ላይ። ኢንዲቪጁዋሎች ግን ፓርቲዎች በሚወዳደሩበት ማዕቀፍ ውስጥ የተወሰኑ ኢንዲቪጁዋልስ ኢንፍሉዌንሻል የሆኑ ሰዎች አሸንፈው ቢገቡ ድምቀትም ሊሆን ይችላል፣ ሀሳቦችም ሊንሸራሸሩባቸው ይችላሉ። ከባድ ነው ወደ ስልጣን ለመምጣትም አያስችልም ለማሸነፍም አያስችልም። ምክንያቱም መራጭም ህዝብ ምርጫን የሚፈልግበት ምክንያት የስልጣን ባለቤት መሆኑን ለመግለጽ ነው፣ ራሱን ለማስተዳደር ነው። እና ኢንዲቪጁዋል ያንን ማህበረሰብ ድረስ ያደርጋለሁ ስትል መዋቅር የለህም፣ ድምፅን ለማሰማት ብቻ ነው የሚሆነው። ማህበረሰብ ደግሞ ራሱን ማስተዳደር ነው የሚፈልገው እና ከዛ ነገሮች ጋር ይጣረሳል። የውድድሩ እንትንም ከባድ ነው ስከሬጅ የሚያደርጉ ስለሆኑ ሲስተሙ እንደዛ ስለማያበረታታ ማለት ወጪዎቹም ቀላል ስላሉ ነው። እና ጥረታቸውን አደቃለሁ። ሁለተኛ ቢጠናና ምናልባት የምርጫ ቦርድ በኩል 125 ተወዳዳሪዎች ከየት አካባቢዎች ናቸው አብዛኛው የመጡት ብንል ምናልባት የሀገራችን የፖለቲካ ስዕል ሊሰጠን ይችላል። ምናልባት ፍራስትሬሽኖቹ የቶቱ አካባቢዎች በፓርቲዎች ላይ እምነት ያጡ አካባቢዎች የትኞቹ ናቸው፣ በፖለቲካ ስርዓቱ ላይ ችግር ያለባቸው የትኞቹ ናቸው፣ ምንድን ነው ትርጉሙ የሚለውን ሊያሳየን ይችላል። ምናልባት ለምሳሌ በብሔር የተደራጀ ፓርቲ ስርዓት የጎላበት አውድ ስለሆነ ያለው ኢትዮጵያ ውስጥ አሁን ይሄ ያንገሸገሸው ማህበረሰብ ሊሆን ይችላል እየተወዳደረ ያለው ኢንዲቪዥዋል ሰው እርግጠኛ አይደለሁም። እሱን አይነት ነገር ሊያስቀምጥልን ሊያሳየን ይችላል፣ ያን አዝማሚያ ሊያሳየን ይችላል። ሁለተኛ የፖለቲካ ተሳትፎ እድገትንም የሚጠቁም ነገር ይመስለኛል። ምንም አላመጣም የሚል ማህበረሰብ ሳይሆን ፖለቲካስ ተሳትፎ ኮንትሪቢዩት ማድረግ ፈልጋለሁ ባያሸንፍም እንኳን ማለት ነው። ፖለቲካን የመድፈር የመንቀሳቀስ ጅማሮ ደግሞ መበረታታት አለበት ብዬ ነው የማስበው። ግን በምርጫ ቦርድ ደረጃ በደንብ ቢወጣ መረጃው ምናልባት አዲስ አበባ ላይ ነው አብዛኛው ያለው። አዲስ አበባ ላይ ምናልባት አዲስ አበባ የብሔር ጉዳይ ካልፈልግም እያለ ነው ማለት ነው የብሔር ተደራጅ ፓርቲ የሚለውን ሊያሳይ ይችላል። ወይም ደግሞ በደንብ መረጃዎቹን ብናገኛቸው አብዛኞቹ ይህኔ ተወዳዳሪዎቹ ብቅ ያሉባቸው አካባቢዎች ባለፉት ዓመታት በጣም ከፍተኛ የፖለቲካ ጭቆናዎች፣ በደሎች፣ ጥያቄዎች ያልተመለሱባቸው ሊሆኑም ይችላሉ እና በፓርቲ የፖለቲካ እንቅስቃሴ ላይ ያለን ፍራስትሬሽን ወይም በቃኝን የሚገልጽም ሊሆን ይችላል እና መበረታታት ግን ያለበት ይመስለኛል። እጩ ተወዳዳሪዎቹም ወደፊት ወደ ፓርቲ የፖለቲካ ትግል ውስጥ የመግባት እድል ይኖራቸዋል ብዬ አስባለሁ። የሚስማማቸውን አተው ይመስለኛል። ምክንያቱም ሰብሰብ ስትል ጉልበት ስለሚኖርህ ማለት ነው። የኢትዮጵያ ፖለቲካ ያለበትን ሁኔታ በቅጡ ትረዳላችሁ ሶስታችሁም። አሁን ባለው ነባራዊ ሁኔታ ዶክተር ዲንሰፋ ምን አይነት ምርጫ እንዲሆን ይመኛሉ? ህዝብ የእውነት የሚወስንበት ምርጫ ቢሆን ደስ ይለኛል። የእውነት ህዝብ የሚወስንበት ሳይፈራ ሳይሸማቀቅ። ምክንያቱም ቅድም እንደነገረን ከሆነ ወይም እንደተገለጸው ከሆነ አንድ የሆነ ፓርቲ ያሸንፋል፣ ስልጣን ይይዛል፣ ይታወቃል። እኛ ደግሞ የግል ተወዳዳሪዎች ነን። ስለዚህ የግል ተወዳዳሪ ብንመልጥ ነገ ሌላ ተጽዕኖ ሊመጣብን ይችላል ብሎ ሳይፈራ ሳይሸማቀቅ ፌር የሆነ ምርጫ ቢካሄድ ደስ ይለኛል እኔ በግሌው። አቶ ብሩክ ዛሬ ላይ ቆመው ካለው ነባራዊ ሁኔታ አኳያ ይሄ ምርጫ ምን አይነት መልክ እንዲኖረው ይመኛሉ? ምርጫ ከምርጫ በኋላ የሚሆነው ነገር አይደለም። ከምርጫ በፊት እስከ ምርጫው ቀን ድረስ ያሉት ሂደቶቹ ናቸው ዋናው ነገሮች እና እነዚህ ሂደቶች ምርጫ አንድ ምርጫ ሊያሟላው የሚገባውን ዲሞክራሲያዊ ምናምን ሰላማዊ ፍትሃዊ ምናምን የሚባሉትን ነገሮች በዛ ደረጃ የተሟላ እንዲሆን ቢደረግ ደስ ይለኛል። ህዝቡም ደግሞ ያለ ፍርሃት እና ያለ ሌላ ተጽዕኖ የሚፈልገውን የሚመጥበት ስሜቱን የሚገልጽበት ቢሆን ደስ ይለኛል። እንደገናም ደግሞ ሌላ አማራጭ መምረጥ ሌላ ፍላጎትን ማንጸባረቅ መብት እንደሆነ ምንም አይነት ችግር እንደማያመጣ ምንም አይነት ሌሎች ተጽዕኖዎች እንደና በተለይ አርሶ አደሩ ማህበረሰብ ላይ የመንግስትና የፓርቲ ልዩነት የገዢ በተለይ በገዢ ፓርቲ የሚቀመጠው ፓርቲና የመንግስት ልዩነት የሚታወቁበት መስመር የሚሄድ ሊታይበት የሚሰራበት በዛ አይነት ደረጃ ህዝቡ የሚረዳበት ምርጫ እንዲሆን ለሌላ ምርጫ ለቀጣይ ምርጫዎች ግብአት ይሆናል። ይሄ ነገር መንግስትና ፓርቲ የሚለይት መንግስት ሰራተኛ የሆነው በመሆኑ የገዢው ድርጅት ደጋፊና አባል ነው የሚመስለው። ከመንግስት ደመወዝ የሚከፈለው አካል ሁሉ
እንደዛ ይሄን ነገር ተቀርፎ መንግስት ማለት እንዴ ነው ፓርቲ ማለት እንዴ ነው ገዢ ፓርቲ ማለት እንደዚህ ነው የሚለው ነገር ብዙም የፖለቲካ ውቅናና የፖለቲካ ውቀቱ ደካማ በሆነ ማህበረሰብ ላይ የሚታወቅበት እንዲሆን ፈልጋለሁ። ለዚህ ደግሞ ከፍተኛ እጅ ያለው ከፍተኛ ይሄ ነገር እንዲሆን ከፍተኛ እጅ ያለው ገዢ ፓርቲ ባለ በኩል በመንግስት በኩል በምርጫ ቦርድ በኩል እንደ መንግስት የሚወጡት ሚና ከፍተኛ ይሆናል። ለገዢ ፓርቲ ተፎካካሪ ተወዳዳሪ እንዲሆኑ ተፎካካሪዎቹ በዛ በኩል የበህግም በድጋፍም በገንዘብም በሌሎችም ድጋፎች የሚመጣጠንና የምር የሚፎክ ተፎካካሪዎች የሚፎካከሩበት ምርጫ እንዲሆን የማድረግ ስራ መስራት አለባቸውም። ያንንም የመወጣት የሚል አለባቸው ያስባሉ። ዮሐንስ አንተ ጋዜጠኛ ነህ። ምረጡኝ ዘመቻ አልተጀመረም። እጩ ያላቀረቡ የፖለቲካ ፓርቲዎች እንዳሉ ይታወቃል። ከዚህ ቀደም ከነበሩት ምርጫዎች የሚለይበት ይሄኛው ምርጫ አንደኛው ምክንያት የሀገሪቱ ፖለቲካ እየሄደበት ያለው መንገድ በድሮ መንገድ አይደለም፣ ከዚህ ቀደም በነበረበት መንገድ ላይ አይደለም። እንደ ጋዜጠኛ በዚህ ወቅት ዛሬ ላይ ቆመህ እንደው ልብ ሊባል ይገባል የምትለው አበይት ጉዳይ ምንድነው? አጠራ አድርገህ በጣም በአስቸጋሪ ሁኔታ ውስጥ የሚካሄድ ምርጫ እንደሆነ ነው የምረዳው። እንደምታውቀው በመተከል አካባቢ ያለ ፖለቲካ ለመረጋጋት እና መፈናቀሎች አሉ። በዛ አካባቢ ምርጫ እንዴት ሊካሄድ እንደሚችል እሰጋለሁ። ምክንያቱም ተፈናቅለዋል፣ እንዴት አድርገን ነው መለሳቸው፣ እንዴት አድርገን ነው ምርጫ ጣቢያ ቆፍለን ታከናው ነው የሚለው፣ ነዋሪ መሆናቸውን እንዴት የምታረጋግጡ የሚለው አስቸጋሪ ነው። እንዴት እንደሚሆን አይገባኝም። ሁለተኛ ኦሮሚያ ላይ የሚወዳደሩ በጣም ፈንሻል የሚባለው ተቋሚ ፓርቲዎች ራሳቸውን አግልለዋል ወይ ጫና ደርሶባቸው ነው ወይ ፕሪሚየርሊ ለማድረግ ሊሆን ይችላል የሚባሉ ነገሮች አሉ፣ የምናያቸው ነገሮች አሉ። ቢሆን እመርጣለሁ፣ ሁሉም የሚሳተፍበት ምርጫ ቢሆን ጥሩ ነው ብዬ አስባለሁ። ግን አሁን በዚህ ሁኔታ ውስጥ ኦሮሚያ ውስጥ የሚካሄድ ምርጫ ምን አይነት ምርጫ ይሆናል የሚለው ነገር ይደረዝዝብኛል። ከፋፍዬ ነው የማይሆን አንድ ምርጫ ሆኖ ጠቅላላ ምርጫ ሆኖ በተወሰነ አካባቢ ለምሳሌ አዲስ አበባ ላይ በጣም የደመቀ ምርጫ ይሆናል፣ ጥሩ ፉክክር የሚታይበት ምርጫ ይሆናል ብዬ አስባለሁ። በተወሰነ የአማራ አካባቢ ላይም እንደዛ አስባለሁ። በኦሮሚያ ላይ ይደረዝዛል፣ ምክንያቱም ዋነኛ ተፎካካሪዎቹ ሄደዋል ወይም ደግሞ ሳትስ እያሉ ነው። በጸጥታ ችግር ውስጥ ያለ ነው፣ መተከል አካባቢም እንደዛ ያለ ነገር ነው። ከዛ ውጭ ደግሞ አሁን በድንበር ጉዳይ ምርጫ ጣቢያ አካባቢ ጋር በተገናኘ በአፋርና በሶማሌ መካከል ትንሽ ችግር ተፈጥሯል። ምርጫ ቦርድ የተወሰኑ የአፋር ክልል ቀበሌዎችን ሰይሙብናል የሚል እያቆጠቆጠ ያለ ግጭት የሚመስል ነገር አለ። እንዴት ሶልቭ እንደሚሆን አለው እየቀረበ ከመሆኑ አንጻር ምርጫው እሱም የተወሰነ ተጽዕኖ ይኖረዋል ብዬ አስባለሁ እና በግጭቶች በጥቁር ነገር ውስጥ የሚካሄድ እና በተወሰኑ አካባቢዎች ደግሞ ከፍተኛ የሆነ